አንዲት ነገር ግልጽ ላድርግ። እኔ ወደ ክቡር ጠቅላይ ሚኒስትር ዶክተር አብይ ተጋተጋለልኩ። ሳቸው ናቸው ወደ እኔ ተጋተጋለ። ሰው ልጅ በህልና በቁርጥ ብቻ አይኖርም። እነዚህን ነው ምሎ አሁን በቀደም ላይ ለቁርጥ የተፋ ገንዘብ አያከልም። ትላንትና ጾም ሊገባ ነበር። እነዚህን ነው ምላችሁ ግርሲ እንደው መጻፍ ይገዛ ቢባል ማን ነው ገንዘብ የሚያወጣው? ባለፉት 35 አመት ገደማ ሊሆን ነው እንግዲህ በቲያትር ህይወቴ እጣ ተፈሪ አለባች። እዚህ እጣ ስናወጣ ባል ሚስተር ሄደን ብሔራዊ ወጣ እዛው ገባው ቀረው ይኸው እዚህ ደረስኩና 35 አመት ሙሉ ፍቅራችሁን ልምዳችሁን ሰጣችሁ ያበጃችሁኝ የብሔራዊ ቲያትር ሰራተኞች ያለፉትም እዚህ ያላችሁ ከሀገር ውጭም ያላችሁ በጣም በጣም እግዚአብሔር ይስጥልኝ። እኔን ያበጃችሁ እናንተ ናችሁ። ገኝ ሱራፌል ተካ እንደዚህ ያለ ከፍታ ላይ ያደረሱት ይሄ እንግዲህ እግዚአብሔር ፈቃድ ነው። ምን አይነት እድለኛ ሰው እንደሆነ እንጃ። በጣም ተደስተናል። በተረፈ አመሰግናችኋለሁ። አሁን የጠራኋቸውን ሰዎች ብዙ ናቸው የሚመሰገኑት። ያው ውበትን ፍለጋ ናትና ዋናው መነሻችን ውበትን ፍለጋ ስፖንሰር አድርጎ ያሳተመልኝን የሀበሻ ቢራ ፋብሪካ አክሲዮን ማህበርን ከልብ አመሰግናለሁ። በብዙ መንገድ እየረዱኝ ነው። እንዲህ ያለ አማረና የተንጣለለ ደረጃው ከፍ ያለ አዳራሽ የፈቀደልንን የኢትዮጵያ አየር መንገድ ስካይላይት ሆቴልን ከልብ አመሰግናለሁ። ባንካችን አቢሲኒያ አመሰግናለሁ። አርኪ ውሃ አመሰግናለሁ። የረሳሁት እንዳይኖርና እንዳንቃቃር። ያው መቼም ለእናንተማ ምን ይባላል ረሳ አዴ እማ ሰው ራሱን ያመሰግናል። እነሱ እኔ ናቸው። አይ በእውነት የሁሉንም ስም አውቄ ሁሉንም እየጠራሁ ባመሰግን በወደድኩኝ። በተረፈ ግን በዚህ ዕለት አክብራችሁ እዚህ ለተገኛችሁ ጋሽ ደቤ፣ አበበ ባልቻ፣ እነ ተፈሪ፣ አለማየሁ ታደሰ ልኮርጅ ደሬ መጣል እንደ ደረጃ ኃይሌ የሚል አይቻለሁ። ለማንኛውም በጣም በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ አመሰግናለሁ። ውበትን ፍለጋ የገጣሚ ታሪክ ነው። በዚህ ዕለት እኛ ተገኝተንማ ግጥም ካላነበብን ብለው የራሳቸው ጉዳይ ያደረጉትን ኤፍሬም ስዩም
ሰለሞን ሳህለ ትግስት ማሞ ምልእቲ ኪሮስ በጣም በጣም እግዚአብሔር ይስጥልኝ መታችኋል እንዴ አልልም እናንተ ነው በተረፈ ባለፉት 35 አመት ገደማ ሊሆን ነው እንግዲህ በቲያትር ህይወቴ እጣ ተፈሪ አለ ባቼዚ እጣ ስናወጣ ባል ሚስተር ሄደን ብሔራዊ ወጣ እዛው ገባው ቀረው ይሄው ዝደረስኩና 35 አመት ሙሉ ፍቅራችሁን ልምዳችሁን ሰጣችሁ ያበጃችሁኝ የብሔራዊ ቲያትር ሰራተኞች ያለፉትም እዚህ ያላችሁ ከሀገር ውጭም ያላችሁ በጣም በጣም እግዚአብሔር ይስጥልኝ እኔን ያበጃችሁ እናንተ ናችሁ በተረፈ የዛሬ 20 አመት በድሮ ታይፕራይተር ውበትን ፍለጋ ታይፕ ያደረገችውና በመድረክ ላይ እጅግ በርካታ ተመልካች ሲያጎርፍ የነበረውን የመታችልኝ አሁንም እንደገና መጻፍ ሲሆን በኮምፒውተር በራሷ ጊዜና በራሷ ወጪ የጻፈችልኝን ይርገዱ በረደድ ባልደረባይ በጣም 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 አመሰግናለሁ እርግጠኛ ነኝ የረሳሁት መመስገንም ይገባው ሰው ይኖራል ግን ይቅር በሉኝ እኔ ቦታ ላይ ብትሆኑ በዚህ እንዴት አይነት ስሜት ውስጥ እንደምኮን ይገባቻል እግዚአብሔር ይስጥልኝ ሱሬ በቃ ያ አይደለም አይ በቃ እሺ እንግዲህ የተሰጠኝ ርዕስ አክቹአሊ በውበትን ፍለጋ ላይ ትንተና ማድረጋለሁ አጠቃላይ የህትመት የተውኔት ህትመት በኢትዮጵያ የሚል ነው እና የኢትዮጵያን የተውኔት ህትመት ስንመለከት የተውኔት ህትመት ብቻ አይደለም የስነ ጽሁፍን ህትመት ስንመለከታችን በፊት እንደ አጭር የሆነች ዳራ የህትመት እንቅስቃሴ በኢትዮጵያ ምን ይመስላል ብለን ብንመለከት አላማችን መሸስ እንደመነሻ ህትመት ነውና እንግዲህ በ1884 አካባቢ ነው ኢትዮጵያ ከህትመት ጋር የተዋወቀች አክቹአሊ በፈረንሳይኛ ቋንቋና በእንግሊዘኛ ቋንቋ በእንግሊዘኛው ርዕስ የኢትዮጵያን ዊክሊ በሚል ሐረር አካባቢ መቼስ ሐረር ብዙ ጊዜ ለስልጣኔም ለኢትዮጵያ ስልጣኔም ሆነ ለአፍሪካ ስልጣኔ በጣም ጮራ ናት በጣም ፀሐይ ናት እና ፀሐይም የምትወጣው ምስራቅ ነው ሐረርም ለኢትዮጵያ የትምህርትም ሆነ የህትመትም ሆነ የተለያዩ ስልጣኔዎች ግንባር ቀደምና ፋናዋጊ ናት እዛ አካባቢ ይኖሩ የነበሩ ዩሮፒያን ሚሽነሪዎች ለመጀመሪያ ጊዜ እነሱ ናቸው በፈረንሳይኛ ቋንቋና በፈረንሳይኛ ቋንቋ የተሰራውን ደግሞ ወደ አማርኛ ተርጉሞ ኢትዮጵያኖች በኢትዮጵያን ዊክሊ የሚል ለመጀመሪያ ጊዜ በእጅ የተጻፈ የህትመት ንባብ ማለትም እንግዲህ ጋዜጣ ለህዝባችን ማቅረብ የጀመሩት ከዛ በኋላ እንግዲህ ፋክቱን በተመለከተ የተለያዩ መረጃዎች ናቸው አሉት አሁን ለምሳሌ እቺ መጽሐፍ ላይ ምናልባት አንዳንዶቻችሁ ታቁታላችሁ ብዬ እገምታለሁ ብዙ ጊዜ ተፈሪኛ ጋር ስለሚመጣ ያቋል ብዬ እገምታለሁ እና ሪቻርድ ፓንክረስ የጻፉት መጽሐፍ ነው ላንጉዌጅ ኢን ኢትዮጵያ የሚል ነው ቋንቋ በኢትዮጵያ ውስጥ የሚል ነው እዚህ ውስጥ በተገኘ መረጃ መሰረት the use of language in teaching no the use of mass media in teaching language የሚል ርዕስ አርቲክል ያለው አንድ አብዱ ሙዘይን የተባለ የዛን ጊዜ ምሁር ነው እንግዲህ ሪቻርድ ፓንክረስ በጻፉበት መጽሐፍ ውስጥ እሱም ስለ ኢትዮጵያ መጀመሪያ አካባቢ ስለነበረው የህትመት አንስተዋል እንግዲህ አንዳንድ ነጥቦችን ከዛ ባሻገር ደግሞ የምታቋቸው ሊኒሙክሪያ መሰለና አለማየሁ ገብረህይወት በጣም የሚታወቀው ወንድሜና ጓደኛዬ አሁንም በቅርብ ጊዜ ተክሌ ደስታ ያዘጋጀለትን መንታ መንገድ የተረጎመ ልጅ ነው እና አሜሪካኖ ኑሮ እነሱ በ2003 ዓ.ም በእኛ ሳይሆን በ አውሮፓያኑ አቆጣጠር ሰርቬይ ኦፍ ዩ ኖ ካልቸር ኤንድ ሚዲያ ኢን ኢትዮጵያ ብለው ጽፈው ነበር እና ዝም ብለው አርቲክል ላይ ጻፉት ግን ኦቨርቪው ነው ሰርቬን ቅኝት ነው እንጂ ዲቴል የሆነ ነገር አይደለም ከዛ ባሻገር ደግሞ የተለያዩ የመንግስትና መንግስታዊ ያልሆኑ ድርጅቶች ተውኔት እንዲታተም ልክ እንዳበሻ ቢራ ማገዝ አለባቸው ሶሻል ኦብሊጌሽናቸውን መወጣት አለባቸው ሰው ልጅ በእህልና በቁርጥ ብቻ አይኖርም እነዚህ ነው ምሉ አሁን በቀደም ለቁርጥ የጠፋ ገንዘብ አያከልም ትላንትና ጾም ሊገባ ነበር እነዚህ ነው ምላችሁ ግልስ እንደው መጻፍ ይገዛ ቢባል ማን ነው ገንዘብ የሚያወጣው ይሄ ጥርሳችን የሀገራችን ታሪክ ነው የሀገራችን ባህል ነው የሀገራችን ኪነት ነው የሀገራችን
ሰዎች ናቸው ደራሲዎች። ስለዚህ ይበቃኛል ዶክተር።